ተነስተልን ተመልካቾች ይህ አፍሪካ ራነሰንስ አርትስ ቲቪ ነው የሰዓቱን ዜና ይዘን ቀርበናል በቅድሚያም አበይት ያገር ውስጥ ክንዋኔዎችን እናስቀድማለን የአዲስ አበባ ከተማ መስተዳደር ለ123ኛ ጊዜ የሚከበረውን የአድዋ ድል በዓል ለየት ባለ መልኩ ለማክበር ዝግጅቴን ጨርሻለሁ አለ የከተማ አስተዳደሩ የፕሬስ ሴክሬታሪ ወይዘሪት ፈበንታሾመና የባህልና የኪነ ጥበብና ቱሪዝም ቢሮ ኃላፊው ረዳት ፕሮፌሰር ናብዩ ባዬ በዓሉን ለማክበር ስለተዘጋጁት መርሃ ግብሮች መግለጫ ሰጥተዋል በወጣው ፕሮግራም መሰረት ሐሙስ የካቲት 21 ቀን 2011 ዓ.ም ተመረጠ በብሔራዊ ቤተመዛግብት የፊልም ፌስቲቫል ይካሄዳል ተብሏል አርብ የካቲት 22 ቀን 2011 ዓ.ም ተመረጠ በዓሉን በተመለከተ ከተ በጣይቱ ሆቴል የስነ ጥበብ ድግስ መዘጋጀቱንም ጠቁመዋል የከተማ አስተዳደሩ የፕሬስ ሴክሬታሪ ወይዘሪት ፈበንታሾመ ጨምረው እንደገለጹት በበዓሉ ዕለት ጠዋት በጊዮርጊስ አደባባይ የተለመደው የአድዋ ሰማዕታትን የማስታወስና የመዘከር ስነ ስርዓት ይካሄዳል ያንን ተከትሎም በዓሉ ከመያደርጉበት በጊዮርጊስ አደባባይ እስከ አድዋ ድልድይ የሚደረገው የእግር ጉዞና አርበኞችንና የበዓሉን ታዳሚዎችን ግብር የማብላት ስነ ስርዓትም በቅደም ተከተል እንደሚካሄድ ተናግሯል በመጨረሻም የበዓሉ ቀን ከሰዓት ከ8 ሰዓት ጀምሮ በከተማ አስተዳደሩ አዘጋጅነት ሁሉም ዜጋ ያለ ክፍያ የሚታደምበት የአድዋ ፌስቲቫል የተሰኘ የሙዚቃ ኮንሰርት እንደሚቀርብም ተገልጿል ኦሮሞና ኦሮሚያ በአዲስ አበባ ላይ ያላቸው ጥቅም በታሪክና በሕገ መንግስቱ መሰረት በመክክር የሚፈታ ነው አሉ የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ በለገጣፎ ለገዳዴ የፈረሱ ቤቶችን በተመለከተም ሕገወጥነት ሲስፋፋ እያየ ዝም ያለ አመራር ያለ ቤቶቹን ማፍረሱ ጥፋት ነው ብለዋል ርዕሰ መስተዳደሩ ይህንን ያሉት በአዳማ ከተማ ዛሬ በተጠናቀቀው 9ኛው የጨፌ ኦሮሚያ ጉባኤ ላይ የጨፌ አባላት በክልሉ ሰላም የሕገ ላይነትን ማስከበር ህገወጥነትን መከላከል ክልሉ በአዲስ አበባ ላይ ስላለው ጥቅምና ታያጅ ጉዳዮች ላይ ላነሱት ጥያቄ ምላሽ በሰጡበት ወቅት ነው ርዕሰ መስተዳድሩ በመላሻቸው ኦሮሞና ኦሮሚያ በአዲስ አበባ ላይ ያላቸው ጥቅም በታሪክና በህገ መንግስቱ መሰረት በመክክርና ህግም በተከተለ ሁኔታ የሚፈታ ይሆናል ብለዋል ለውጡን ለመቀልበስ በዳር አገር ሲንቀሳቀሱ የነበሩ ቡድኖች አሁን በአዲስ አበባ ጉዳዩን አንዱን በሌላው በማስነሳት እርስ በርስ ለማባላት የሚፈጽ ሙተክባር ስለሆነ ህዝቡ ጉዳዩን በጥንቃቄ ማየት አለበት ነው ያሉት አቶ ለማ የተለያዩ የአገሪቱ የፖለቲካ ጉዳዮችን ሌላ መልክ በመስጠት አንዱ በሌላው ላይ እንዲነሳና እርስ በርሱ እንዲጋጭ ለማድረግ እየተፈጸሙ ያሉ ሴራዎችን መላው ህዝብ እንዲታገል ጠይቀው ህዝቡ ጠረፍ አካባቢ ይፈጸም የነበረውን የፖለቲካ ሴራ ወደ መሃል አገር ለማምጣት እየተደረገ ያለውን ሴራ ሊገታ ይገባል ብለዋል አቶ ለማ በለገጣፎ ለገዳዲ ከተማ በፈረሱ ቤቶች ዙሪያ በሰጡት ማብራሪያም ህገወጥ ቤቶች ሲገነቡ ቁጭ ብሎ የሚመለከት አመራር ያለ ቤቱ እንዲፈርስ መደረጉ በራሱ ጥፋት ነው ብለዋል ለልማት ፕሮጀክቶች መጓተት ዋንኛው ምክንያት የፋይናንስ ችግርና የተቋራጮች አቅም ማነስ እንደሆነም በጉባኤው ተነስተዋል ከዚህ በተጨማሪ የክልሉ መንግስት በሰላም ማስከበርና በተፈናቃዮች ጉዳይ ላይ መጠመዱ የልማት ፕሮጀክቶቹ ቁጥር እንዲሳሳ ምክንያት መሆኑም በስብሰባው ላይ ተነግሯል በሰላም ማስፈን ተግባር ላይ የክልሉ መንግስት ከኦሮሞ ነጻነት ግንባር ወይም ኦነግ ጋር ሰላም ማውረድ በትዕግስት ያከናወነውን ተግባር በርዕሰ መስተዳደሩ እንደ ስኬት ተነስተዋል በተጨማሪም ጉባኤው በአስፈጻሚ አካላት የተከናወኑ ስራዎችን በመገምገም የኦሮሚያ ህብረት ስራ ማህበራት ማቋቋሚያ ረቂቅ አዋጅን በሙሉ ድምጽ በማስደቅና ለ290 ዳኞች ሹመት በመስጠት ተጠናቋል ከተሾሙት ዳኞች መካከለም 19ኙ ሴቶች ናቸው ተብሏል ሰባት የፖለቲካ ፓርቲዎች ጥምረት ለመፍጠር የመግባቢያ ሰነድ ተፈራረሙ ሰባት ተፎካካሪ ፖለቲካ ፓርቲዎች በግንባር ለመስራት የሚያስችላቸውን ጥምረት ለመፍጠር የመግባቢያ ሰነድ ተፈራረሙ ሰነዱን የተፈራረሙት የመላ ኢትዮጵያ አንድነት ድርጅት መኢአድ የኢትዮጵያ ህዝቦች አብዮታዊ ፓርቲ ኢአሃፓ የኢትዮጵያ ዴሞክራቲክ ህብረት ኢዲሂ የኢትዮጵያ ብሔራዊ አንድነት ፓርቲ ኢባሃፓ የአፋር ህዝቦች ፍትሃዊ ዴሞክራሲያዊ ፓርቲ የአፋር ህዝቦች ነጻነት ፓርቲ ፓርቲና የኦሮሞ ህዝቦች ፍትሃዊ ዲሞክራሲያዊ ፓርቲ ናቸው ፓርቲዎቹ ስምምነቱን በተፈራረሙበት ወቅት ግንባሩ በሀገሪቱ ያለውን የመድብለ ፓርቲ ጅምር ስራዎችን በማጠናከር በሀገሪቱ እየመጣ ያለውን ለውጥ ለማጠፍ የሚሞክሩ አካላትን ለመመከት ያግዛል ብለዋል ከዚህ ባለፈም ግንባሩ በሀገሪቱ በህግ አግባብ ብቻ የሚዳኝ ዲሞክራሲያዊ ስርዓትን ለማስፈን የሚደረገውን ጥረት ማገዝና የበኩሉን ድርሻ መወጣት አላማው መሆኑም ተነስተዋል የዜጎች መብት እንዳይጣስ መስራትና በሀገሪቱ የሚከ
የሚካሄደው ምርጫ ዲሞክራሲያዊና ተአማኒ እንዲሆን ግንባሩ እንደሚሰራም ነው የተገለጸው። ግንባሩ ከሁሉም ፓርቲዎች የተውጣጣ ኮሚቴ አቋቁሞ ከሁለት ወር ባነሰ ጊዜ ውስጥ በተመረጡ አጀንዳዎች ላይ ወደ ስራ ይገባል ተብሏል። ኮሚቴው ከእያንዳንዱ ፓርቲ የተውጣጡ 3 አባላት ሲኖሩት ጥምረቱ በምርጫ ቦርድ በህጋዊነት ተመዝግቦ የሚንቀሳቀስበትን ሁኔታ እንደሚያመቻችም ተገልጿል ሲል ፋና ዘግቧል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድና ጀርመን የ34 ሚሊዮን ዩሮ ስምምነት ተፈራረሙ። ስምምነቱ የተፈረመው በጅቡቲ እየተካሄደ ባለው 46ኛው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የሚኒስትሮች ካውንስል ስብሰባ ላይ ነው። ገንዘቡ ኢጋድ በስደተኞችና በአቅም ግንባታ ማሻሻያ ፕሮግራም ላይ ለሚካሄደው ፕሮጀክት አገልግሎት ይውላል ተብሏል። የወቅቱ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የሚኒስትሮች ስብሰባ የኢፍድሪ የውጭ ጉዳይ ሚኒስትር ዶክተር ወርቅ ነገበየው 46ኛውን የሚኒስትሮች ካውንስል ስብሰባ በጅቡቲ በይፋ ከፍተዋል። በስብሰባው የአባል አገሮች የውጭ ጉዳይ ሚኒስትሮች ተሳታፊ ናቸው። ስብሰባው ለሁለት ቀናት የሚቀጥል ሲሆን የኢጋድ አሰራር ለማዘመን በሚያስችሉ ጉዳዮች ዙሪያ ውይይት በማድረግ ላይ ይገኛል። በስብሰባው ማጠቃለያም የተለያዩ ማሻሻያ ውሳኔዎችን እንደሚያሳልፍ ይጠበቃል። መረጃው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት የተገኘ ነው። በአካል ላይ የሚደርስ ጉዳት መጠንን የሚለካ መተግበሪያ በኢትዮጵያ የሙከራ ስራ ሊጀምር ነው። ይህ በአደጋም ይሁን በማናቸው ምክንያት በአካል ላይ የሚደርስ ጉዳት መጠንን የሚለካው መተግበሪያ ስሪቱ የኢትዮጵያ ሲሆን ዓለም አቀፍ ደረጃውን የጠበቀ መሆኑም ተነግሮለታል። ከዚህ በፊት የአካል ጉዳተኝነት መጠን ልኬት በዘልማድ የሚከናወን በመሆኑ በአደጋ ጊዜ የሚከፈል ካሳ መጠን ላይ በፍርድ ቤቶችና ኢንሹራንስ ኩባንያዎች አለመግባባቶች ይፈጠሩ ነበር። ቴክኖሎጂው በኢትዮጵያ በተፈጥሮም ሆነ ሰው ሰራሽ በሆኑ አደጋዎች ተጠቂ የሆኑ ሰዎች የደረሰባቸውን ጉዳት ምን ያህል እንደሆነ አስልቶ የሚያስቀምጥ መሆኑም ተገልጿል። ከኢኖቬሽንና ቴክኖሎጂ ሚኒስቴር ገጽ ላይ ያገኘነው መረጃ እንደሚያመለክተው ይኸው የኢኖቬሽንና ቴክኖሎጂ ሚኒስቴር በተመራማሪዎች የሰራው ዓለም አቀፍ ደረጃውን የጠበቀ የአካል ጉዳተኝነት መጠን መለኪያ መተግበሪያና ብሔራዊ መመርመሪያ የሙከራ ስራ ሊጀምር ርክክብ ተካሂዷል። ይህ አዲስ ቴክኖሎጂ ከተሞከረ በኋላ በሀገሪቱ የሕክምና ማዕከላት ወደ ስራ ይገባል ተብሏል። የኢኖቬሽንና ቴክኖሎጂ ሚኒስቴር ከኢትዮጵያ ኦርቶፔዲክስና ትራማቶሎጂ ማህበር ጋር ወደፊት አብሮ ለመስራት ስምምነት ላይ መድረሳቸውን ሚኒስቴር መስሪያ ቤቱ በገጹ አስፍሯል። ለመንግስት ገቢ መደረግ የሚገባው 14 ቢሊዮን ብር ያጭበረበሩ 135 ድርጅቶች ክስ ተመስርቶባቸዋል። 105 ግለሰቦችም በህግ ቁጥጥር ስር ውለዋል። የገቢዎች ሚኒስቴር ወይዘሮ አዳነች አቤቤ ለጋዜጠኞች በሰጡት መግለጫ እንደተናገሩት ካለፈው ጥር ወር ጀምሮ በተካሄደ የፍተሻና ኦዲት ስራ ነው ጥፋቱን ፈጽመዋል የተባሉ ድርጅቶች መለየት የቻሉት። አብነት ታምራት የዚህን ዜና ዝርዝር አዘጋጅቷል። የገቢዎች ሚኒስቴር ግብር ከመሰብሰብ ጎን ለጎን ህገወጦችን ለህግ የማቅረብ ስራዎችን እየሰራ መሆኑን ይናገራል። በዚህም ሚኒስቴሩ ከባለፈው ጥር ወር ጀምሮ ባካሄደው የፍተሻና የኦዲት ስራ አበርታች ውጤት ማስመዝገቡን የተናገሩት ሚኒስትሯ ወይዘሮ አዳነች አቤቤ በታክስ ወራና በደረሰኝ ማጭበርበር መንግስትን 14 ቢሊዮን ብር ያሳጡ 135 ድርጅቶች በቁጥጥር ስር ውለዋል ብለዋል። ድርጅቶቹ ምን አይነት ድርጅቶች ናቸው? ለሀገርስ ምን ትርጉም አለው? ምን ያህል ገንዘብስ ነው እየተመዘበረ የነበረውን በምንልበት ሰዓት በድምሩ 135 ድርጅቶች ላይ 14 ቢሊዮን የሚደርስ ገንዘብ የታክስ ስወራ እንደተደረገ ማየት የቻልንበት ነው። ሽያጭ በሚያከናውኑበት ጊዜ ደረሰኝ ባለመቁረጥ የሰበሰቡትን የተጨማሪ እሴት ታክስ ለግል ጥቅማቸው የሚያውሉ 55 ድርጅቶች በፍተሻ ተለይተው ጉዳያቸው በፍርድ ቤት እየታየ ይገኛል ያሉት ሚኒስትሯ በታክስ ወራ ከተጠረጠሩ 105 ግለሰቦች መካከልም 64 የሚሆኑት ፍርድ ቤት መቅረባቸውንም ተናግረዋል። የመጀመሪያው 100 ቀን ውስጥ የተያዙ 64ቱ ወደ ፍርድ ቤት ቀርበዋል፣ ከወንጀል ምርመራም አልፎ ማለት ነው። አሁን ኦፕሬሽን ያካሄድንና እጀ ከፈንጅ የተያዙቱ በፖሊስ ቁጥጥር ስር ውለዋል። ክትትል እናደርጋለን። ክትትል አድርገን ከሚመለከተው ጠቅላይ አቃቤ ሕግም ጋራ ከፌዴራል ፖሊስም ጋራ በመቀናጀት ውጤታቸው የት እንደደረሰ ከምን እንደደረሰ ለሕዝባችን የምንገልጽ ይሆናል። በታክስ ወራና ማጭበርበር በዋነኛነት ተሳታፊ ከነበሩ ድርጅቶች መካከል 70% አምራቾች፣ አስመጪዎችና ከፋፋዮች ሲሆኑ ቀሪዎቹ 30% የሚሆኑት ደግሞ ቸርቻሪዎች መሆናቸውን በመግለጫቸው አንስተዋል። ከዚህ አሁን ከምንገልጻቸው 135 ድርጅቶች ውስጥ 70 እጁ
የቃ ምንጭ ናቸው። የቃ ምንጭ ማለት ጅምላ ሻጮች፣ አከፋፋዮች፣ ትላልቅ ድርጅቶች ማለት ነው። ከህዝብ ከተቆመን 30 እጁ ያህል ነው። ከዚህ ከ135ቱ ቸርቻሪዎች ያገኘ ነው። ሚኒስትሯ በታክስ ወራና ማጭበርበር የተለየውን 14 ቢሊዮን ብር ድርጅቶቹ ለመንግስት ገቢ እንዲያደርጉ እየተሰራ መሆኑን ተናግረው ህግ የማስከበሩ ስራ ተጠናክሮ ይቀጥላል ብለዋል። ተመልካቾቻችን ከአርትስ ቴሌቪዥን ወደናንተ የሚቀርበው ዜናችን ቀጥሏል። አሁን ደግሞ ከውጭ የዜና ምንጭ ወዳገኛናቸው ዜናዎችን እናልፋለን። ሙሐመዱ ባህሪ ለሁለተኛ ጊዜ አሸነፉ። የናይጄሪያ የምርጫ ኮሚሽን ባለፈው ቅዳሜ በሀገሪቱ በተካሄደው ፕሬዝዳንታዊ ምርጫ ከ2015 ጀምሮ በስልጣን ላይ ያሉት ሙሐመዱ ባህሪ አሸናፊ መሆናቸውን ይፋ አድርጓል። አልጀዚራ እንደዘገበው ቡሃሪ የቀድሞውን ምክትል ፕሬዝዳንትና የንግድ ሰው ኢቲኩ አቡበከርን በሰፊ ልዩነት ነው ያሸነፉት። ይሁንና የኢቲኩ አቡበከር ፔፕልስ ዲሞክራቲክ ፓርቲ ምርጫው ለሳምንት ከመራዘሙ ባሻገር በድምጽ አሰጣጥ ወቅት ወከባ እንደነበር በመግለጽ ውጤቱን ጥርጣሬ እንዳለው ተናግረዋል። ቡሃሪ በሚቀጥሉት 4 ዓመታት በፕሬዝዳንትነት ናይጄሪያን ሲመሩ ዋነኛ ስራቸው ሙስና መዋጋት እንደሚሆን ከምርጫው በፊት በነበረ ቅስቀሳ ዘመቻ ደጋግመው ሲናገሩ ተደምጧል። ምርጫውን የታዘበው አካላት በድምጽ አሰጣጡ ሂደት ላይ ችግር ስለመኖሩ እስካሁን ያሉት ነገር የለም። የኬንያው ፕሬዝዳንት ኡሁሩ ኬንያታ ቡሃሪን እንኳን ደስ ያሉት በማለት የቀደማቸው የለም። ኢቲኩ ግን ውጤቱን አንቀበለውም፣ አቤቱታችንን ይዘን ወደ ፍርድ ቤት እናመራለን፣ ምርጫው ቀድሞ የተቀነባበረ ችግር አለበት ብለዋል። ካይሮ ውስጥ በደረሰ የባቡር አደጋ የሞትና የአካል ጉዳት ደርሷል። በማዕከላዊ ካይሮ በሚገኘው ራምሴስ የባቡር ጣቢያ በአንድ ባቡር ላይ በተነሳ እሳት 25 ሰዎች ሲሞቱ 50 የሚሆኑት ደግሞ የመቁሰል አደጋ ደርሶባቸዋል። በአካባቢው የነበሩ የአይን እማኞችን ጠቅሶ ሮይተርስ እንደዘገበው እሳቱ ከመቀስቀሱ በፊት ከፍተኛ የፍንዳታ ድምጽ ተሰምቷል። ሰዎቹ አክለውም ባቡሩ በፍጥነት ተንቀሳቅሶ ከአጥር ጋር ከመጋጨቱ ወዲያውኑ የፍንዳታ ድምጽ መስማታቸውንና ወዲያውም የእሳት ቃጠሎ መከሰቱን ተናግረዋል። ከተከሰተው አደጋ አንጻር የሟቾቹን ቁጥር ሊጨምር እንደሚችል የግብጽ መገናኛ ብዙሃን በዘገባቸው አስነብበዋል። በግብጽ የባቡር አደጋ የተለመደ ሲሆን ነዋሪዎች መንግስት ችግሩን እንዲያስተካክል በተደጋጋሚ ወቀሳ ያቀርባሉ። ከአርትስ ቴሌቪዥን ወደ እናንተ የሚቀርበው ዜናችን አሁንም እንደቀጠለ ነው ተመልካቾቻችን። አሁን ደግሞ በዝርዝር ወደምንመለከተው ጉዳይ እናልፋለን። ፕሬዚዳንት ዶናልድ ትራምፕ ከኪም ጆንግ ኡን ጋር ለመደራደር ወደ ቪየትናም ሲጓዙ በውስጥ ፖለቲካቸው ጫናው በርትቶባቸዋል። ትራምፕ አሳካዋለሁ ባሉት የሜክሲኮ አጥር እቅድ ላይ ዲሞክራቶቹ ክንዳቸውን አፈርጥመውባቸዋል። መንገሻ አለሙ የግሎባል ኒውስንና የአልጀዚራን ዘገባ አዘጋጅቶታል። ፕሬዚዳንት ዶናልድ ትራምፕ ከሰሜን ኮሪያ አቻቸው ኪም ጆንግ ኡን ጋር ሁለተኛውን ዙር ስብሰባ ለማካሄድ ቪየትናም ሃኖይ ሲገቡ አንድ ልብ ሆነው አይደለም። በዚህም የተነሳ ባለፈው አመት ብዙ ያልተሳካላቸው ድርድር አሁንም ያለ ውጤት ሊጠናቀቅ ይችላል የሚል ስጋት ተፈጥሮባቸዋል። የኮሪያን ልሳነ ምድር ከኒውክሌር ጦር መሳሪያ ስጋት ነጻ ለማድረግ ከኪም ጆንግ ኡን ጋር ካሁን ቀደም ያደረጉትን ድርድር ከሳቸው በፊት የነበረ የትኛውም መሪ ያልሞከረው ወይም ሞክሮ ያላሳካው መሆኑን ደጋግመው በኩራት ይናገሩለታል። ይሁን እንጂ የፖለቲካ አዋቂዎች ሁለቱ መሪዎች ባለፈው አመት ሲንጋፖር ላይ ያደረጉት ድርድር በትራምፕ በኩል የትርጉም ክፍተት ነበረበት እናም እሳቸው እንዳሉት ውጤታማ አይደለም ብለው ይከራከራሉ። ትራምፕ ሁለተኛውን ዙር ስብሰባ በአንድ ልብ ሆነው እንዳያካሂዱ ያደረጋቸው አንዱ ምክንያት የሜክሲኮን ድንበር በአጥር ለመዝጋት ያላቸው እቅድ በዲሞክራቶቹ ውድቅ መደረጉ ነው። ትራምፕ 2 ቢሊዮን ዶላር ከወታደራዊ በጀት ቀንሰው ወደ ሜክሲኮ አጥር ለማዛወር አስቸኳይ ብሔራዊ ጥሪ ሲያደርጉ ምክር ቤቱን የተቆጣጠሩት ዲሞክራቶቹ የለም ድምጽ ካልተሰጠበት አይሞከርም ማለታቸው ይበልጥ አበሳጭቷቸዋል። በዚህም መሰረት ምክር ቤቱ ባደረገው ውሳኔ የድምጽ መስጠቱ ሂደት ተከናውኗል። እናም ትራምፕ ያቀረቡት ሐሳብ 245 ለ182 በሆነ ብልጫ የፕሬዝዳንቱ ትዕዛዝ ያለ ኮንግረሱ ይሁንታ እንዳይጸድቅ ውድቅ አድርጎታል። በዲሞክራቶቹ ሐሳብ አመንጭነት በተካሄደው ምርጫ 13 የሪፐብሊካን ፓርቲ ተወካዮች የትራምፕን ጥያቄ ተቃውመው ድምጽ ሰጥተዋል። ይህን የሀገር ቤት ሽንፈት እያብሰለሰሉ ሃኖይ ላይ ከኪም ጋር ፊት ለፊት የሚጋፈጡት ትራምፕ
የመጀመሪያ ፍላጎታቸው ፒዮንግያንግ የኒውክሌር ተጥቋን እንድትፈታ ማሳመን ነው። ኪም ደግሞ በመልሱ ከዋሽንግተን የሚፈልጉት ነገር አለ። እሱም ሀገራቸውን ለኢኮኖሚ ውድቀት የዳረገውን ማዕቀብ ማስነሳት ነው። ሆኖም እነዚህን ፍላጎቶች አስማምቶና ወደ አንድ ሐሳብ በመምጣት ስምምነት ላይ ለመድረስ የሁለቱም መሪዎች ባህሪ አይፈቅድም የሚሉ ወገኖች አሉ። ትራምፕ አንዴ የዓለም ስጋት ሌላ ጊዜ ደግሞ በሮኬት ፍቅር የወደቀ ሲሏቸው የነበሩትን ኪም ጆንግ ኡንን በቅጽበት ደግሞ አስተዋይና ብልህ እንዲሁም ለሰላም ዘብ የቆመ መሪ ሲሉ መደመጣቸውን አስተያየት ሰጪዎቹ በመክንያትነት ያነሳሉ። ኪምም ቢሆኑ ከትራምፕ ጋር በተገናኙ ማግስት ይሄው ከእንግዲህ ስጋት አይግባችሁ የኒውክሌር ጣቢያዎችን ማውደም ጀምሬያለሁ ብለው ለዓለም ተናግረው ነበር። ኋላ ግን ሰሜን ኮሪያ ለማስወገድ ዝርዝር ውስጥ ካስገባቻቸው ውጪ በርካታ የኒውክሌርና የሚሳኤል ጣቢያዎች እየገነባች መሆኗ ሲታወቅ እውነትም በፒዮንግያንግ ላይ እምነት መጣል እንደማይቻል መገንዘብ ቀላል ነው ይላሉ ተንታኞቹ። በሌላ በኩል ደግሞ ትራምፕ ቪየትናም ላይ ከኪም ጋር ስለ ኒውክሌርና ስለ ማዕቀብ በሚነታረኩበት ወቅት በሀገር ቤት የቀድሞ ጠበቃቸው ሚካኤል ኮሆን በኮንግረሱ ፊት ቀርበው በጥያቄ ይፋጠጣሉ። ኮሆን በዚህ ምስክርነታቸው በ2016 ምርጫ የሂላሪ ክሊንተን ኢሜል ሲበረበር እንደነበር ትራምፕ ያውቃሉ ይላሉ ተብሎ ይጠበቃል። የሮበርት ሙለር የምርመራ ውጤት በምርጫው ሂላሪ እንዳያሸነፉ ትራምፕ በአሻጥሩ መሳተፋቸውን ካረጋገጠ በምክር ቤቱ በአብላጫ ድምጽ የመወሰን እድላቸው ሰፊ የሆነው ዲሞክራቶቹ ፕሬዝዳንቱ ነጩን ቤተ መንግስት ለቀው እንዲወጡ ጥያቄ ለማንሳት አያመነቱም ይላል አልጀዚራ በዘገባው። ለዚህም ነው ዶናልድ ትራምፕ ሁለት ልብ ሆነው በሚቀመጡበት ስብሰባ በኪም ላይ የዲፕሎማሲ ድል ይቀዳጃሉ ብሎ መገመት ከባድ የሚሆነው። ከአፍሪካ ረነሰንስ ቴሌቪዥን የሰዓቱ ዜና በዚያ በቃ። ስለተከታተላችሁን ከልብ እናመሰግናለን። አክሊሉ ማሬ በስፖርት ዘገባው ይቀጥላል። መልካም ጊዜ ይሁንላችሁ።